ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው አያምበሶ በአንድ መስክ ላይ እየጋጠ ያለ አንድ የሰባ በሬ ያይና ካሉት መንጋዎች ሁሉ ለይቶ ልቡ ይጓጓለታል። ሲያየው ወደደው። ወዲያው ጦጣን ያስጠራና እሜት ጦጣ፣ በመስኩ ላይ ያየሁትን በሬ አያምበሶ ግብር ሊያበላ ያስባልና መተህ የደስታ የተካፋይ እንድትሆን ብሎሃል ብለሽ ጋብዥልኝ ይላታል። ጦጣም አያምበሶ፣ በሬው በጣም ተቀልቦ የሰባ ነው፣ እስካሁን የበላሁት ይበቃኛል ቢለኝስ ብላ በትህትና ጥያቄ አቀረበች። አያምበሶም እስካሁን የበላኸው እንዳሰባህ አይቻለሁ፣ አድናቂህ ነኝ። ሆኖም እኔ የበላሁትን አልበላህም። ደሞም እስከ ዛሬ የቀለበህ ሰው ነው። ሰው ደግሞ አስብቶ አራጅ ነው። እኛ እንስሳት የሰው መጫወቻ የሆነው የሚያሰባን ለእኛ ጥቅም ስለሚመስለን ነው። እውነቱ ግን ይህ አይደለም። አውሎ አሳድሮ ያርደናል፣ ይበላናል ብለሽ ይህንን ግልጽ አድርገሽ እንድታስረጁ ይሁን አላት። ጦጢትም እሺ አያምበሶ፣ መቼም እርስዎ ካሉኝ ቃል አልወጣም ብላ ወደ በሬ ሄደች። በሬ ዘንድ እንደ ደረሰችም በሬ ሆይ አያምበሶ ግብር ላገባ ነውና መጥተህ ድግስ እንድትበላ ብለውሃል አለችው። በሬም ምን አይነት ግብር ነው ሲል ጠየቃት። ጦጢትም አይነቱ አልታወቀም፣ ብቻ የሰው ልጆች እኛን እንስሳትን አብልተው አወፍረው ሲያበቁ ያርዱናል። ሆዳችንን ለመሙላት ብለን እንጠቃለን። የእኛ ድግስ ግን የወንድማማችነት መገለጫ ነው ያሉኝ መሰለኝ ብላ ነገረችው። በሬም ሐሳቡ ጥሩ ነው፣ ነገር ግን ከመንጋው ሁሉ ለይቶ ለምን እኔን ብቻ ይጋበዘኝ ይመስልሻል አላት በጥርጣሬ። ጦጢትም ምናልባት በመልክህ ማማር፣ በግርማ ሞገስህ፣ በአካልህ መስባት ምክንያት የመንጋዎቹ ተወካይ ለመሆን ትችላለህ ብሎ ሊሆን ይችላል አለች ጦጣ እየጨነቃት። በሬም ለመሆኑ ድንኳን ተጥሏል ብሎ ጠየቃት። ጦጢትም እንዳልተጣለ ነገረችው። ወዲያውም እነ በግ፣ እነ ዝንጀሮ፣ እነ ድመት፣ እነ ጅቦ ተጠርተው ምግብ ለማዘጋጀት መጥተዋል ብሎ ጠየቃት። ጦጢት አሁንም እንዳልመጡ ነገረችው። ወዲያው ታዲያ ወይ መጥተ ሥራ አግዘኝ አላለኝ፣ ወይናና ድንኳን እንጣል አላለኝ፣ ግብር አገባለሁና ድግስ ብላ ብሎ እንዲህ ከጠራኝ ነገር አለ ማለት ነው። ስለዚህ አያምበሶ በጣም አዝናለሁ። አሳዳሬ አስተዳዳሬ የሰው ልጅ ያልተዘጋጀ ድግስ እበላለሁ ብለህ ራስህ እንዳትበላ ብሎ ወደ ድግስህ እንዳልመጣ ከለከለኝ፣ በጣም አዝናለሁ በይልኝ አላት። ጦጣም እንደ ተባለችው ሄዳ ለአንበሶ ነገረችው። አንበሶ በጣም ተናደደና እንግዲህ በክብር መበላት ካልወደደልህ ተዋርደህ አፍንጫህን ተሰንገህ ትበላታለህ አለ። ጦጢትም እኔም የፈራሁት ይሄንኑ ነበር፣ እንዲያውም ጦስህ ለእኛም እንዳይተርፍ ብየዋለሁ ብላ እግሬ አውጭኝ አለች። ውድ የአዲስ 1879 አድማጮች ጦሳቸው ለእኛ ከሚተርፍ ይከልለን፣ ከጦጣ መላክተኛ ይሰውረን፣ ከአስብቶ አራጅ ያድነን። በክብርም ሆነ በውርደት ለመበላት ለነገር ከሚጠራ ይገላግለን። ወዳጁን አሳልፎ በመስጠት የራሱን ኑሮ ከሚያደላድል ወዳጅ ይጠብቀን። የምንቀርበው የሚቀርበን ሰው ሁሉ አንድ አይደለምና ነገሮችን በጥንቃቄ እንመልከት። ሁሌም ወዳጅ መስለው ከሚቀርቡ አስብቶ አራጆች ራሳችንን እንጠብቅ። ይህንንም አመቻጣ ነው። ሁሌም ነገሮችን
በጥንቃቄ እየተመለከትን እዚህ ደርሰናል። ወደፊትም በዚሁን ቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነትን ቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ ዝግጅታችን። አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ሁሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም በንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን እየጣት ምልክት እነካ ማድረግን እንዳይዘነጉ። ከለም ብናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን። አዲስ 1879